Welcome to my channel. Today I'm going to be making Ethiopian traditional bitter called kive. I hope you're going to like the process. Enjoy! Salam lennanta yun, mutte destiny to peta sabot enda minallachu. Enya bet amda nanan, Xavier Yimmasken. Sari demo yo balila video katchi biyallo. Baballa for video like, comment, share, subscribe. Eya ragachu, fikrachu, lasayachu. ላበረታታችሁ ቤተሰቦች የዘመዶች ጓደኞች የበሙሉ ጅጋር ያመሰግናለሁ God bless you all አንዳንድ ደግሞ ጥያቄ ተጠይቀያለሁ ስለዙ ነገር ግን ዛሬ ያልመለሳቸው ምክንያቱም የዛሬው ፕሮግራም ላንዛዛባችሁ አልፈልግም በሌላ ፕሮግራም እየመጥቼ ጥያቄዎቹን ሁሉ ለመመለስ ቃል ገባለሁኝ ነገር ግን አንዷን ጥያቄ ልመልስ የት ሆነሽ ነው ጁስሽን ያሰራሹ ላላችሁ ልጆች ጁሴን የሰራሁት በረንዳ ላይ ባልከኒ ላይ ሆኜ ነው የምኖረው ሲቲ አካባቢ አፓርትመንት ውስጥ ነው በጣም ቆንጆ ቪው አለ ፍሬሽ ኤር አለ ፕላስ ብራም በጣም ደስ ይላል ለዛ ነው እዚህ መስራት ደስ የሚለኝ ከዛ ሙጭ ደግሞ አንዳንድ ምግቦች ኩክስ አረግ ቤቴ ውስጥ ፍሌቨሩ ሊቀጥላም አልፈልግ ስትሮንግ ፍሌቨር ያላቸው ምግቦች ኩክስ አረግ ብዙ ጊዜ በረንዳ ላይ ወጥቼ ነው የምሰራው አይ ሆፕ ዩ ዶንት ማይንድ ኢት ሌትስ ጎ እሺ ዛሬ የመጣሁት ቅቤ በማጠር ነው ቅቤ እንዴት እንደምናነጥር በአውስትራሊያ ነው ማሳያችሁ ምክንያቱም ያለ ቅቤ ምግብ መስራት አይቻልም ለእናንተ ምግቦቼ ለማሳየት ቅቤ ያስፈልገኛል ቅቤ አልቆ ስለነበረ ከእናንተ ጋር ለማንጠር ፕላን አደረኩኝና ዛሬ የማነጥረው 3 ኪሎ ቅቤ ነው 3 ኪሎ አንሳልትድ ቅቤ ወይም ጨው የሌለው ቅቤ ማለት ነው if you ይሄንን particular ቅቤ የምትፈልጉ ከሆነ ይሄንን ከአልዲ ነው የገዛሁት ከዛ 7 የሾርባ ማንኪያ ኮረሪማ አለኝ ኮረሪማው ሞቅ ሞቅ ተደርጎ ተቆልቶ ከዛ በኋላ እንትን ይፈጫል ማለት ነው ግን በጣም ሳይደቅ ማለት ነው ከዛ እዚህ ጋር ደግሞ 3 የሾርባ ማንኪያ ነጭ ቅመም አለኝ ነጭ አዝሙድ አለኝ እሱም ጀስት ብዙ ሳይገባ ሳይል ሞቅ ሞቅ ተደርጎ ይቆላና ይፈጫል ማለት ነው ሲፈጭም ግን ብዙ መድቀቅ የለበትም እዚህ ጋር ደግሞ አንድ የሾርባ አንድ ሶሪ አንድ የሻይ ማንኪያ ጥቁር አዝሙድ አለኝ እሱም እንደዛው በስሱ ሰዓት ሳይበዛ ሞቅ ሞቅ ተደርጎ ይፈጫል ማለት ነው ሲፈጭም ግን እንዳይደቅ ሶስቱ ሳይደቅ ነው ከዛ እዚህ ጋር በጄ በኔ እጅ አንድ ሙሉ ፍኝ በስንትን ኮሰረት አለኝ እጃችሁ ትልቅ ከሆነ ሜክ ሹር ግማሽ አድርጉት ኦኬ አሁን ወደ ፕሮሰሱ እንሄዳለን ይህንን ቅቤ በሙሉ ወደ ድስቴ አስገባለሁ የሚመቻችሁን አይነት ብረት ድስት መጠቀም ትችላላችሁ ምንም አይነት እንትን የለውም ቤታችሁ ያለውን ኤኒ ብረት ድስት ሳይዙ የሚሆነውን መጠቀም ትችላላችሁ ከዛ በኋላ ምንድነው የማደርገው ቅመሞቼን ለሶስት ከፍላለሁ ማለት ነው አንድ ላይ ሚክስ አደርገውና ከኮሰረቱ በስተቀር ማለት ነው ነጭ አዝሙዱ ኮረሪማው እና ጥቁር አዝሙዱ አንድ ላይ ሚክስ አደርገዋለሁ ይሄ እንግዲህ የኔ ወይ ነው ይሄ በጣም ቆንጆ የክትፎ ቅቤ ነው የሚሆነው እንደዚህ በደም ካቀላቀል ነው በኋላ ለሶስት ከፍለዋለሁ ማለት ነው ነቃ ለሶስት እንደዚህ ከከፈልን በኋላ ምክንያቱም እኔ ሶስት ጊዜ በተለያየ ጊዜ ነው የማደርገው አሁን ዝም ብዬ አደርጋለሁ ማለት ነው የመጀመሪያው ባች እንደዚህ ነው የሚገባው ዛ ቅቤያችን እስከሚቀልጥ እንጠብቃለን ኦኬ ያው እንግዲህ ቅቤያችን በደንብ ቀልጧል ያው አንድ 5 ደቂቃ ይሆነዋል ሜቢ ያው ቀልጧል ስለዚህ ምን አደርጋለሁ የሁለተኛውን ደግሞ እከታለሁ ማለት ነው የሁለተኛውን ቅመሜን ጨምራለሁ ያው ግን በደንብ አማስሉ ቂጡ እንዳይዝ ወይም ከስር ሶሪ እንዳይዝ ማማሰል አለብን ምክንያቱም አንዳንድ ጊዜ ከስር እንትን ሊያር ይችላል እና በደንብ ሚክስ አድርጉት እጃችሁ ብዙ ጊዜ እንትን ባይ ባያርፍ ጥሩ ነው
ያው እንደምታዩት አሁን ቅቤው በደንብ እየተንተከተከ ነው። በጣም ቆንጆ ነው። የዚህ ሀገር ቅቤ ያው እንደ ኢትዮጵያ እንትን ስለ ቆሻሻ ምናምን ውሃ አይዝም እና ብዙ አያስቸግርም። አሁን የሶስተኛውን ቅመሜን አደርጋለሁ ማለት ነው። የሶስተኛውን ቅመም አደርጋለሁ። አሁን ሁሉም ቅመሞቼ ገብተዋል። የቀረኝ ኮሰረት ነው። ኮሰረቱ መጨረሻ ላይ ነው የማደርገው ማለት ነው፣ ሊወጣ ሲል እና ያው እንደነገርኳችሁ ብዙ ጊዜ አማስሉት፣ ከስር እንዳይዝባችሁ እንዳያር ማለት ነው። ኦኬ፣ ያው አሁን በደንብ ተንተክትኳል። አረፋ ሁሉ አልቋል። አሁን ወደ ማለቂያው እየደረሰ ነው። ስለዚህ ኮሰረቴን አስገባለሁ ማለት ነው። እና ኮሰረቱን ስታስገቡ በእጃችሁ ዝም ብላችሁ እንደዚህ አሸት አሸት አድርጋችሁ ሽታው በጣም በጣም ነው ደስ የሚለው። እንዴት ብዬ ላሳያችሁ ሽታውን። ሶ ጉድ፣ በጣም ቆንጆ ነው። በዚህ የምንበላው ክትፎ ጉድ። አንድ ቀን እጋብዛቸዋለሁ። ያው አሁን እንደምታዩት በቃ ጨርሷል። ይሄ አረፋው ምኑ አልቋል። አሁን ቅቤያችንን ማጥፋትና ማብረድ እንችላለን ማለት ነው። ያው እንግዲህ እንደምታዩት ቅቤያችን በጣም ቆንጆ ሆኖ ቀልጧል። ሽታው በጣም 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 ደስ ይላል። እንዴት አድርጌ እንደማሽታችሁ አላውቅም። አሁን ቀዝቅዟል። ምንድነው የማደርገው? ወደዚህ እቃ ይገለብጣሉ ማለት ነው። በጠርሙስ ብታስቀምጡት ይመረጣል። እውነት ለማውራት ያው ሁሉ ሰው የተለያየ ሙያ አለው፣ ሁሉም ሰው የራሱ አይነት አሰራር አለው። ግን ለእናንተ የሚሰራላችሁን ነው መከተል ያለባችሁ፣ የሚቀላችሁንና የሚሰራላችሁን። ቢኮዝ ዋናው ፔስቱ ነው። ይሄ በጣም ቆንጆ የክትፎ ቅቤ ነው። ለሌላም ነገር ያው መጠቀም ይቻላል እና የአንዱ ሙያ ከአንዱ ይለያያል። እኔ ግን ሁሌ ቀለል ያለ ነገር እወዳለሁ። ያው እንደምታዩት በጣም ቆንጆ ቅቤ፣ ሽታው ሶ ጉድ፣ ከለሩም በጣም ቆንጆ ነው። እና እንደዚህ እንትን ብታረጉ ጥሩ ነው። ጠርሙስ የሆነ እና እጃችሁን ማስገባት የሚችል እቃ ብታረጉ ጥሩ ነው። ለምን በጠባብ እቃ ካደረጋችሁት ፍሪጅ በምታስቀምጡበት ጊዜ ስታወጡ በማንኪያም ሆነ በምን ለማውጣት አታስቸግራችኋል። ከፍሪጅ ውጭ ደግሞ ካደረጋችሁ ቶሎ ቅቤው ሊበስል ይችላል። እና እንደዚህ ከፈት ያለ እቃ አድርጉት። አሁን ለጊዜው አልዘጋውም፣ ትንሽ ይብረድ። በርዷል። በእርግጥ ግን የበለጠ እንትን አይ ላይክ ኢት ሞር ከተረጋጋ በኋላ ከድንና ፍሪጅ ውስጥ ከታለው ማለት ነው። ስለተከታተላችሁኝ በጣም አድርጌ አመሰግናለሁኝ። ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ። ወዳችኋለሁ። ፔስ